ጠቅላይ ሚኒስትር አብይ የሰላም ንግግሩ ውጤት ኢትዮጵያን ወደፊት ለማራመድ ትልቅ ፋይዳ ያለው መሆኑን ገልጸዋል። የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በደቡብ አፍሪካ የተፈረመው ስምምነት ኢትዮጵያን ወደፊት ለማራመድ ትልቅ ፋይዳ አለው ነው ያሉት። ጠቅላይ ሚኒስትሩ በመግለጫቸው በስምምነቱ ከአራት ዓመት ተኩል በፊት ወደ ተጀመረው የለውጥ ጎዳና የሚወስድና ለሰላም ያለንን ቁርጠኝነት ያሳየና ጸንቶ የሚኖር ነውም ብለዋል። ጠቅላይ ሚኒስትሩ አብይ እኛም ለተግባራዊነቱ ያለን ቁርጠኝነት ጠንካራ ነው ሲሉም ነው የገለጹት። ለአፍሪካ ህብረት ኮሚሽንና ለአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለቀድሞ የናይጄሪያ ፕሬዝዳንት ኦልሴጎን ኦባሳንጆ ከሰላም አባላቱ ጋር እንዲሁም በሰላም ንግግሩ ላይ ለተሳተፉ ከፍተኛ ተወካዮች ለቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና ለቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋሙዜሊ ማላምቦ እንዲሁም የአፍሪካ ህብረት መርህ ለሆነው ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን አቋም ለመሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ በኢትዮጵያ ህዝብና መንግስት ስም ምስጋናቸውን አቅርበዋል።